ስፒሪቶስ መስክ ገልባ መንፈሳው የት ነበርሽ አሁን ከጥቂት ደቂቃ በፊት? እንጃ የሆነ ቦታ እንጃ የሆነ ቦታ ነበርኩኝ። ጥሩ ቦታ ነው? አይደለም፣ ቆሻሻ ነው። እሺ፣ ከዛ ቆሻሻ ነገር ውስጥ ኢየሱስ አወጣሽ ላይ ለእግዚአብሔር ምን ትይዋለሽ አሁን? እኔ ምን አረባን ነው ወጣው ኢየሱስ ነው ሲደመር የቤት ስራ ያለው እውነት ነው። አበባ የምትባል ሴት አለው።